ሰላም ጤና ይስጥልን የተከበራችሁ የኑሮ በዘዴ ተመልካቾች፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በቤንሻንጉል ጉምዝ በቀስት ሰው ሲገሉ የነበሩ ሰዎች በፖሊስ በመያዝ ላይ መሆናቸው ተነገረ። በቤንሻንጉል ጉምዝ ክልል ፓዊ ወረዳ ያለው የጸጥታ ሁኔታ አንጻራዊ መረጋጋት ቢያሳይም ወደ አስተማማኝ ሰላም አለመመለሱንና በአካባቢው ያንዣበበ ስጋት መኖሩን ነዋሪዎች መግለጻቸው ይታወሳል። በአካባቢው የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ገብተው ግጭቱን ማስቆም እንደቻሉም ታውቋል። የአካባቢው ነዋሪዎች ወደ ቀድሞ ሰላማዊ ኑሯቸው እንዲመለሱና ከስጋት እንዲላቀቁ የሚመለከታቸው የጸጥታ አካላት ለዘላቂ ሰላም መስፈን ትኩረት ሰጥተው እንዲሰሩ የአካባቢው ነዋሪዎች መጠየቃቸውን ተከትሎ በቀስት በመታገዝ ጥቃት ሲሰነዝሩ የነበሩ ግለሰቦች ፖሊስ በቁጥጥር ስር እየዋላቸው መሆኑ ታውቋል። በነዋሪዎቹ ላይ በቀስት ጥቃት እየሰነዘሩ ያሉ ግለሰቦች የህዳሴ ቀበሌ አካባቢ ነዋሪዎች ንብረት የሆኑ ከ600 በላይ የሚሆኑ ከብቶችን ጫካ ውስጥ በማስገባት አርደው እየበሏቸው እንደሆነ ነዋሪዎቹ ተናግሯል። በቤንሻንጉል ጉምዝ ክልል መተከል ዞን ዳምቡር ወረዳ ላይ በተፈጸመ ጥቃት 17 ሰዎች መገደላቸውን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ማስታወቁ የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የዩኔስኮ የ2019 የሰላም ተሸላሚ መሆናቸው ተነገረ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የ2019 የሰላም ተሸላሚ ሆነዋል። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያ ሰላምን ለማምጣት ለማስጠበቅና ለማቆየት እንዲሁም የፕሬስ ነጻነት እንዲሰፍን ላደረጉት አስተዋጽኦ መሆኑ ተገልጿል። በአፍሪካ ህብረት እየተከበረ ባለው የዓለም የፕሬስ ነጻነት ቀን ላይ የዩኔስኮ ዋና ዳይሬክተር አድሪያ ዙላይ የጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የድርጅቱ የሰላም ተሸላሚ መሆንን ይፋ አድርጓል። የላይቤሪያ የቀድሞ ፕሬዝዳንት ኤለን ጆንሰን ሰርሊፍ እና የፈረንሳይ የቀድሞ ፕሬዝዳንት ፍራንሷ ኦሎን የተካተቱበት የዩኔስኮ የተሸላሚዎች መራጭ ኮሚቴ ነው ምርጫውን ያከናወነው። በአማራ ክልል የተለያዩ ከተሞች በዛሬው ዕለት ሰላማዊ ሰልፎች መካሄዳቸው ታውቋል። በሰላማዊ ሰልፎቹ የአማራ መገደልና መፈናቀል ይቁም፣ መንግስት የዜጎቹን ደህንነት ይጠብቅ የሚሉ መልእክቶች እየተላለፉ መሆኑ ታውቋል። በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር፣ ምዕራብና ማዕከላዊ ጎንደር፣ ቤንሻንጉል ጉምዝ፣ ራያ ቆቦና ሌሎችም አካባቢዎች ሲከሰቱ የቆዩ የጸጥታ መደፍረሶችና በተለይ በቤንሻንጉል ጉምዝ ከሰሞኑ የተቀሰቀሰው ግጭት ያስከተለው ሞትና መፈናቀል ለሰልፎቹ መጠራት ዋና ምክንያት እንደሆኑ ታውቋል። ደብረ ታቦር፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ መራዊና ሌሎችም ከተሞች ሰልፎቹ ተደርገዋል። በሌላ በኩል ደግሞ የአማራ ክልል ሰልፍ ፕሬዝዳንቱ እንዲወርዱ የተጠየቀበት ነው ሲል ቢቢሲ በዘገባው አስፍሯል። በአማራ ክልል ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ መራዊና ሌሎችም ከተሞች በዛሬው ዕለት ህዝባዊ ሰላማዊ ሰልፎች መካሄዳቸው ታውቋል። ከሰልፉ አስተባባሪዎች አንዱ የሆኑት አቶ እንዳለማው ክንዴ ለቢቢሲ እንደገለጹት ሰልፈኞቹ በርካታ ጥያቄዎቹን ሲያስተጋቡ አርፍደዋል። አስተባባሪው እንዳሉት በሀገር አቀፍ ደረጃ ለውጥ አለ ተብሎ የሚወራው የአማራ ህዝብን የጠቀመ አይደለም፣ ይልቁንም የአማራው ህዝብ ይበልጥ የተጎዳው ባለፉት 2 ዓመታት ውስጥ ነው። የአማራ ክልል መሪ ድርጅት አዴፓ ስሙን ከመለወጥ ውጪ ክልላዊም ሆነ ተቋማዊ ለውጥ አላመጣም፣ የህዝቡ ጥያቄ በተገቢው መንገድ አልተመለሰም የሚሉ ሀሳቦች የተነሱ ሲሆን የክልሉ ፕሬዝዳንት ስልጣናቸውን እንዲለቁም ተጠይቋል። ሰልፈኞቹ በቤንሻንጉል ጉምዝ ክልል መተከል ላይ በአጣዬና ጎንደር በነበሩ ጥቃቶች በክልሉ ተወላጆች ላይ የተፈጸሙት ግድያዎችን በማውገዝም ድምጻቸውን አሰምተዋል። የክልሉ መንግስት የህዝብ ለህዝብ ግንኙነት ብቻ ላይ በማተኮር አፋጣኝ መፍትሄ አልሰጠንም በማለትም ኮንነውታል። ሰልፉን ለማካሄድ ከክልሉ መንግስት ፍቃድ ያላገኙ ቢሆንም በራሳቸው ውሳኔና ተነሳሽነት ወጣቱ ኃላፊነቱን ወስዶ እንዳካሄዱትም የሰልፉ አስተባባሪ ሆነው ወጣት እንዳለማው ለቢቢሲ ገልጿል። የዶክተር ነጋሶ ጊዳዳ አስክሬን በነገው ዕለት ወደ ኢትዮጵያ ይመጣል ተባለ።
የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ አስክሬን በመጪው አርብ ሚያዝያ 25 ቀን 2011 ዓ.ም ወደ ኢትዮጵያ እንደሚሸኝ በፍራንክፈርት የኢትዮጵያ ቆንስላ አስታውቋል። የቆንስላው ጽፈት ቤቱ ኃላፊ አምባሳደር ፍቃዱ በየነ ለዶቼ ቬለ እንደተናገሩት ነጋ መሻሹን ከጀርመን የሚሸኘው የቀድሞ ፕሬዝዳንት አስክሬን ከፍራንክፈርት አየር ማረፊያ ተነስቶ ቅዳሜ ማለዳ ለአገራቸው ምድር በክብር ይበቃል ብለዋል። ፕሬዝዳንት ነጋሶ ጊዳዳ ከሁለት ሳምንት በላይ የተለያዩ የጤና ምርመራዎችን በፍራንክፈርት ልዩ ልዩ ሆስፒታሎች ሲያካሂዱ ቆይተው በዛክሰንሃውሰን ሆስፒታል ከዚህ ዓለም በሞት የተለዩት ባለፈው ቅዳሜ መሆኑ ይታወሳል። የዶክተር ነጋሶ አስክሬን ወደ ኢትዮጵያ ከመሸኘቱ በፊት በፍራንክፈርት ከተማ ቤትሆቨን ፕላትዝ በሚገኘው አካባቢ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና አድናቂዎቻቸው በተገኙበት ልዩ የአሸኛኘትና የቤተ ክርስቲያን ጸሎት መርሃ ግብር መዘጋጀቱን አምባሳደር ፍቃደ በየነ ተናግሯል። የኢትዮጵያ ቆንስላ ጽህፈት ቤት በጀርመን የሚገኙ ኢትዮጵያንና ትውልደ ኢትዮጵያን ሀዘናቸውን የሚገልጹበት መዝገብ መዘጋጀቱን በከተማ የሚገኘው የዶቼ ቬለ ወኪል ዘግቧል። ዶክተር ደብረጽዮን ገብረ ሚካኤል ኢትዮጵያ ከኤርትራ ጋር የጀመረችውን መልካም ግንኙነት ማስቀጠል እንፈልጋለን አሉ። የኢትዮ ኤርትራ የህዝብ ለህዝብ ግንኙነት እንዲጠናከር የትግራይ ክልላዊ መንግስትና ህዝብ ከመቼውም ጊዜ በተሻለ ሁኔታ እንደሚሰሩ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገልጿል። ምክትል ርዕሰ መስተዳድሩ በክልላዊና ሀገራዊ ወቅታዊ ሁኔታዎች ዙሪያ በዛሬው ዕለት በሰጡት ጋዜጣዊ መግለጫ እንዳመላከቱት በያዝነው ዓመት መጀመሪያ ከኤርትራ ጋር የተጀመረው ግንኙነት ህወሓት ከተወሰኑ ዓመታት በፊት ለኢህአዴግ ሲያቀርበው የነበረ አጀንዳ ነበር ብሏል። ኢህአዴግም ጉዳዩን በትኩረት በማየት የሁለቱም ሀገራት መሪዎች የጀመሩት ግንኙነት ወደ ህዝብ ይበልጥ መውረድ እንዳለበት የክልሉ መንግስት እምነት መሆኑን ተናግረው የሰላም ሂደቱ የፌዴራል መንግስት እንጂ የትግራይ መንግስት አልተቀበለውም እየተባለ የሚናፈሰው ወሬ መሰረት የሌለው ነው ብለዋል። ከኢትዮጵያና ኤርትራ ግንኙነት ጋር በተያያዘ ከፌዴራል መንግስቱ የተለየ አቋም የለንም ያሉት ምክትል ርዕሰ መስተዳድሩ አሁንም የክልሉ ህዝብና መንግስት ከኤርትራ ህዝብ ጋር አብሮ ለማደግ የላቀ ፍላጎት ያለው መሆኑን ተናግሯል። ባለፉት ዓመታት ክልሉ በተለየ ሁኔታ ተጠቅሟል በሚል የተሳሳተ አመለካከት በፌዴራል መንግስት የሚሰሩ ፕሮጀክቶች መጓተትና አዳዲስ እንዳይሰሩ የማድረግ ሁኔታ መኖሩን ገልጸው ችግሩ ከተሳሳተ ግንዛቤ የመጣ መሆኑን አስረድተዋል። የህዝቡን አንድነትና ጥንካሬ ለመፈታተን ይደረጉ የነበሩት ትንኮሳዎች ቀዝቅዘው በምትኩ አንድነቱን ለማጠናከር ሌሎች አጀንዳዎች እየቀረጹ መሆናቸውን ገልጸው ህገ መንግስቱና የፌዴራል ስርዓቱ እየደረሰበት ካለው አደጋ ለመታደግ የክልሉ መንግስት የበኩሉን ሚና እንደሚወጣ ዶክተር ደብረጽዮን አስረድቷል። መንግስት የክልሉ ሰላም ይበልጥ እንዲጠናከር ከመስራት አልፎ ለመልካም አስተዳደር ችግሮች፣ ለልማት ስራዎች እንቅፋት የሆኑትን በመፍታት የተለየ ትኩረት እየሰጠ መሆኑን አመልክቷል። በአሁኑ ወቅት በክልሉ ያለው አስተማማኝ ሰላም ኢንቨስትመንቱን ከማጠናከር ጀምሮ ለሌሎች ክልሎችና የውጭ አገር ዲፕሎማቶች ምሳሌ የሆነ መምጣቱን ተናግሯል። ከተለያዩ ክልሎች ለተፈናቀሉት የመስሪያ ቦታና የገንዘብ ብድር እንዲያገኙ የማመቻቸት ስራ እየተሰራ መምጣቱን ዶክተር ደብረጽዮን ተናግሯል። ምክትል ርዕሰ መስተዳድሩ በመግለጫቸው ላይ የቀድሞ የፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በህይወት ዘመናቸው ከህገ መንግስት ረቂቅ ጀምሮ የፌዴራል ስርዓቱን እስከ ማጠናከር ድረስ የነበራቸውን ጉልህ አስተዋጽኦ በማድነቅ በሞት በመለየታቸው የተሰማቸውን ሀዘን ገልጸዋል። በተጨማሪም በቅርቡ የስፖርት ውድድር አድርገው ወደ ክልላቸው በመምጣት ላይ እያሉ በደረሰባቸው አደጋ ለጠፋው ህይወት እንዲሁም በተለያዩ አካባቢዎች በተፈጠረው ሁከት ለሞቱት ወገኖች ማዘናቸውን ተናግረዋል። ድምፃዊ ሙሉቀን መለሰ ሞቷል የተባለው የውሸት ወሬ መሆኑ ተረጋገጠ። አንጋፋው ድምፃዊ ሙሉቀን መለሰ ከዚህ ዓለም በሞት ተለየ በሚል በተለያዩ የመገናኛ ብዙሃንና ማህበራዊ ትስስር ገጾች የተናፈሰው ወሬ ሐሰት መሆኑን የቅርብ ወዳጅ የሆነው ሙዚቀኛ ዳዊት ይፍሩ ገልጿል። ሙዚቀኛ ዳዊት ይፍሩ ለፋና ብሮድካስቲንግ ኮርፖሬት እንደተናገረው የሐሰት ዜናው በተለያየ መልኩ ከተሰራጨ በኋላ ለሙዚቀኛ ሙሉቀን መለሰ ደውሎ ነበር። ከሙሉቀን ጋር በስልክ ባለበት የጤና ሁኔታ ዙሪያ እንደተነጋገሩም አመላክቷል። በአሜሪካ የሚገኘው ሙዚቀኛ ሙሉቀን መለሰ ባጋጠመው ህመም ሳቢያ ሕክምና እየተከታተለ እንደሚገኝና ይህ የሐሰት ዜና መሰራጨቱን ሲሰማ ማዘኑን ተናግሯል። ሙዚቀኛ ዳዊት ይፍሩ የሚዲያ ተቋማትም ሆኑ ግለሰቦች እንዲህ አይነቱን የሐሰት ዜና ለማሰራጨት መሯሯጣቸው እንዳሳዘነው ተናግሯል። ይህ አጋጣሚ አሁን ላይ በሀገሪቱ የሐሰት ዜናዎች ምን ያህል በቀላሉ እየተሰራጩ ያልተገባ ጉዳት እያደረሱ ለመሆናቸው ማሳያም ነው ብሏል። የሐሰት ዜናውን አንዳንድ
የመገናኛ ብዙሃንና ግለሰቦች እስከረፋድ ድረስ ሲቀባበሉት እንደነበር የሚታወቅ ነው። የሙሉቀን መለሰን ሐሰተኛ የሞት ዜና ከዘገቡት አንዱ የነበረው ሸገር ሬዲዮ ሲሆን ለተሳሳቶ ዘገባ አድማጮችን በይፋ ይቅርታ ጠይቋል። ይህን ተከትሎም ሸገር ሬዲዮ ድምጻይ ሙሉቀን መለሰን ካለበት አሜሪካ በስልክ ያነጋገረው ሲሆን ሙሉቀን መለሰም አሁን ላይ በጣም ደህና ነኝ፣ እንኳን መሞት አይደለም አሁን ከበፊቱ በተሻለ በመልካም ጤንነት ላይ ይገኛለሁ ብሏል። ሶስተኛው የቻይና የንግድ ሳምንት ከሚያዝያ 24 እስከ ሚያዝያ 26 በሚሊኒየም አዳራሽ ይካሄዳል ተባለ። ተቀማጭነቱም በዱባይ ያደረገውና ስኬታማውን የቻይና የንግድ ሳምንት በተለያዩ ሀገራት የሚያካሂደው ኤምአይፒ ግሩፕ ከፕራና ኢቨንትስ ጋር በመሆን ለጋዜጠኞች በሰጠው መግለጫ የቻይና ንግድ ሳምንት በኢትዮጵያ ለሶስተኛ ጊዜ እንደሚካሄድ አስታውቋል። ለሶስት ቀናት የሚካሄደው ይህ የንግድ ሳምንት ልክ እንደ ከዚህ ቀደሙ በሚሊኒየም አዳራሽ ይደረጋል ተብሏል። የቻይና የንግድ ሳምንት ከአፍሪካና መካከለኛው ምስራቅ ክፍለ አህጉር የንግድ ማህበረሰብ አባላት ከተመረጡ የቻይና አምራቾችና የቴክኖሎጂ አቅራቢዎች ጋር የንግድ ልውውጥ ማድረግ የሚችሉበት ዓለም አቀፍ መድረክ ነው ተብሏል። የኤምአይፒ ግሩፕ ሊቀመንበርና ማኔጂንግ ዳይሬክተር የሆኑት ዴቪድ ዋንግ እንዳሉት መድረኩ ለአካባቢያዊ የንግድ ማህበረሰብ አካላት ከግዙፍ የቻይና አምራቾችና የቴክኖሎጂ ኩባንያዎች ጋር በቀጥታ የግብይት ግንኙነቶችን ለማዳበር ጥሩ አጋጣሚ ነው ብሏል። የንግድ ትርኢቱ ከቻይና መንግስትና ዓለም አቀፍ የንግድ ምክር ቤት በተጨማሪ በፌዴራል ዴሞክራቲክ ሪፐብሊክ ኢትዮጵያ የንግድ ኢንዱስትሪ ሚኒስቴር፣ የውጭ ጉዳይ ሚኒስቴር እንዲሁም የኢትዮጵያ የዘርፍ ማህበራት ምክር ቤት እውቅና ተሰጥቶት የሚካሄድ ነው ተብሏል። በንግድ ትርኢቱ የመክፈቻ ቀን ከኤግዚቢሽኑ ጎን ለጎን ለመጀመሪያ ጊዜ የሚካሄድ ኮንፈረንስ የተዘጋጀ መሆኑን የኤምአይፒ ግሩፕ ዓለም አቀፍ ኩነቶች ዳይሬክተር ሚስተር ዛሁር አህመድ ተናግሯል። ከመወያያ ርዕሶቹ መካከል የኢትዮጵያ ኢኮኖሚ አቋም፣ የግብርና ቴክኖሎጂ፣ የገቢና ወጪ ንግድ ለማረጋገጥ የሚደረጉ የገንዘብ ድጋፎች ትኩረት ከተሰጣቸው ጉዳዮች መካከል መሆናቸውን ገልጸዋል።